በናይሮቢ ቆሻሻ መጣያ ስፍራ 9 አስከሬኖች ሲገኙ በሌላ በኩል ደግሞ የአገሪቱ ፖሊስ አዛዥ ስራቸው ለቀዋል። በናይጄሪያ የትምህርት ቤት ህንጻ ተደርምሶ 16 ተማሪዎች ሞቱ። እንዲሁም የኔቶ አባላት የረጅም ርቀት ሚሳኤል ስለመጠቀም መናገራቸው አደገኛ ትንኮሳ ነው ሲሉ የክሬምሊን ቃል አቀባይ ተናገሩ የሚሉት ለምሽቱ ከያዝናቸው ውስጥ ይገኙበታል። ወደ ቀዳሚው ዜና እናልፋለን። በናይሮቢ ገበያቸው ዝቅተኛ የሆኑ ነዋሪዎች በሚኖሩበት የከተማዋ ክፍል በሚገኝ ቆሻሻ መጣያ ስፍራ ዛሬ አርብ 9 አስክሬኖች መገኘታቸውን ተከትሎ ነዋሪዎች ቁጣቸውን ገልጸዋል። በደቡብ የመዲናዋ ክፍል አስክሬኖቹ ከተገኙበት አቅራቢያ በሚገኝ ፖሊስ ጣቢያ ቁጣቸውን ለመግለጽ የተሰባሰቡ ነዋሪዎችን ፖሊስ በአስለቃሽ ጭስ በትኗል። አስክሬኖቹ በፕላስቲክ ከረጢት ተጠቅልለው በቆሻሻው ክምር ስር እንደተገኙ የዓይን እማኞች ለኤኤፍፒ ዜና ወኪል ተናግረዋል። ከፖሊስ ምላሽ እንሻለን፣ ይህ በአስቸኳይ ምርመራ የሚያስፈልገው ጉዳይ ነው ስትል የአካባቢው ነዋሪ ሉሲ ናምቢ ተናግራለች። ምኩሩ በተሰኘው ሰፈር የታየውን አሳዛኝ ክስተት የከተማዋ ፖሊስ አዛዥ አዳምሰን በንጋይ አረጋግጠዋል። የሟቾችን አስክሬን ለመለየትና እንዴት እንደተገደሉም ለማወቅ ምርመራ እንደተጀመረ አዛዡ ለጋዜጠኞች ተናግረዋል። ይህ በእንዲህ እንዳለ በርካቶች ሕይወታቸውን ያጡበት የኬንያ ወጣቶች ተቃውሞ አያያዝን በተመለከተ የተሰነዘረውን ትችት ተከትሎ የፖሊስ አዛዡ ዛሬ አርብ ስራቸውን ለቀዋል። የአገሪቱ ፕሬዚደንት ዊልያም ሩቶ የጃፈት ኩሜን የስልጣን መልቀቂያ ጥያቄ እንደተቀበሉ ከቢሮቸው የወጣው መግለጫ አመልክተዋል። የፖሊስ አዛዡ መልቀቅ ዜና የመጣው ፕሬዚደንት ሩቶ ሙሉ ለሙሉ በሚባል ደረጃ ካቢኔያቸውን በበተኑ ማግስት ነው። አዲሱ ትውልድ በማኅበራዊ ሚዲያ በመደራጀት የሚያደርገው ተቃውሞ የሩቶን የሁለት ዓመታት ሥልጣን ክፉኛ የተፈታተነ ሲሆን የታክስ ጭመራ እቅዳቸውን እንዲተዉና ካቢኔያቸውን እንዲበትኑ አስገድደዋል። ሆኖም ግን ወጣት ተቃዋሚዎቹ ፕሬዚደንት ሩቶ ሥልጣናቸውን ካለቀቁ የመንገድ ላይ ተቃውሟቸውን እንደሚቀጥሉበት አስጠንቅቀዋል። በተቃውሞዎቹ እስካሁን 39 ሰዎች እንደሞቱ የመብት ተሟጋች ቡድኖች ያስታውቃሉ። በማዕከላዊ ናይጄሪያ በአንድ ትምህርት ቤት የሚገኝ ህንጻ ተደርምሶ በውስጡ ፈተና በመውሰድ ላይ ከነበሩት ተማሪዎች መካከል 16 የሚሆኑት መሞታቸው ታውቋል። በፈረሰው ህንጻ ስር የነበሩ ተማሪዎች ለእርዳታ ሲጮሁ ተደምጠዋል። የእርዳታ ሰራተኞች ህጻናቱን ለማውጣት ሲጥሩና ወላጆችን በተስፋ መቁረጥ ሁኔታውን ሲከታተሉም ተስተውሏል። ባለሥልጣናት በአደጋው የሞቱትን ህጻናት በርካታ በማለት ሲገልጹ፣ በስፍራው የነበረው የኤኤፍፒ ዘጋቢ 9 አስከሬኖች ከፍርስራሹ ሲወጡ እንዲሁም በአስከሬን ማቆያዎች 11 የትምህርት ቤት ዩኒፎርም የለበሱ ህጻናት አስከሬኖቹን መቁጠሩን አስታውቋል። በአካባቢው የሚኖር አንድ ግለሰብም 8 አስከሬኖች ከፍርስራሹ ሲወጡ መመልከቱን ተናግሯል። በአካባቢው የሚገኝ ሆስፒታል 15 የተጎዱ ተማሪዎችን ለሕክምና መቀበሉን አስታውቋል። ለህንፃው መደርመስ ምክንያቱ ወዲያው ባይታወቅም በአካባቢው ለሶስት ቀናት የጣለውን ዝናብ ተከትሎ መከሰቱ ታውቋል። በናይጄሪያ የህንፃ መደርመስ በተደጋጋሚ የሚስተዋል ሲሆን ምክንያቱ ደግሞ ጉቦ የግንባታ ደንብ ተፈጻሚነትን በማላላቱ ደረጃውን ያልጠበቀ የህንፃ ግብዓት እና አሰራር እንደሆኑ ተነግሯል። ባለፉት 3 ዓመታት ውስጥ 55 ሰዎች በህንፃ መደርመስ አደጋ ሕይወታቸውን አጥተዋል። ከእንደ አውሮፓውያን አቆጣጠር 2005 ወዲህ በሌጎስ 152 ህንፃዎች ተደርምሰዋል። የኔቶ አባላት የረጅም ርቀት ሚሳኤል ስለመጠቀም መናገራቸው አደገኛ ነው ስትል ሩሲያ አስጠንቅቃለች። በያዝነው ሳምንት ዋሽንግተን ዲሲ ጉባኤ ተቀምጠው የነበሩት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባላት የረጅም ርቀት ሚሳኤል ስለመጠቀም ማውሳታቸው አደገኛ ማባባስ ነው ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ አርብ ተናግረዋል። ከኔቶ ዋና ጸሐፊ ጀንስ ስቶልትንበርግ ጋር ሆነው ትናንት ሐሙስ መግለጫ የሰጡት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ሀገራቸው ሩሲያ ውስጥ ድረስ የዘለቀ ጥቃት ማድረግ ትችል ዘንድ የረጅም ርቀት መሳሪያዎችን በመጠቀም ላይ አሜሪካ የጣለችውን እገዳ እንድታነሳ ጠይቀዋል። ዩክሬን በአሁኑ ወቅት ከአሜሪካ ባገኘችው መሳሪያ ማድረግ የምትችለው በሩሲያ ድንበርና አካባቢ የጥቃት መነሻ በሆኑ ቦታዎች ላይ ብቻ የመልስ ጥቃት መፈጸም ነው። ዜሌንስኪ ትናንት በተደረገው ጋዜጣዊ መግለጫ ላይ እንዳሉት ሀገራቸው በአሸናፊነት ለመወጣትና ራሷን መከላከል ትችል ዘንድ በረጅም ርቀት መሳሪያዎች ላይ በአሜሪካ የተጣለው እገዳ መነሳት አለበት። ከዜና ሰዎች ጋር ክሬምሊን ውስጥ በስልክ የተነጋገሩት ዲሚትሪ ፔስኮቭ ሀገራቸው የኔቶን ጉባኤ በጥንቃቄ እንደተከታተለች ገልጸው የረጅም ርቀት መሳሪያዎችን በመጠቀም በተመለከተ የተነገረው አደገኛ ጠብ አጫሪነት ነው ብለዋል።
ቀድሞ በዩክሬን ውስጥ የነበሩ አሁን ግን ሩሲያ እንደ ግዛቷ በምትቆጥራቸው በሉሃንስክ፣ ዶንስክ፣ ኬርሶን እና ዛፖሬዥያ የረጅም ርቀት ሚሳይሎች ጥቅም ላይ እየዋሉ እንደሆነ ያወሱት ፔስኮቭ ከዚህ የበለጠ ርቀትን ለመምታት ማሰብ ፍጹም ትንኮሳ ነው ብለዋል። በሌላ በኩል ጀርመን ለሩሲያ የግድያ ዛቻ እንደማትንበረከክ አስታውቀች። ለዩክሬን የምትሰጠውን ድጋፍ እንድታቆም ለማስገደድ ሩሲያ ለምትሰነዝረው ዛቻ እንደማትንበረከክ ጀርመን አስታውቃለች። ሩሲያ አንድ ከፍተኛ የጀርመን መሳሪያ አምራች ኩባንያ ዋና ስራ አስፈጻሚ ለመግደል ማቀዷን የአሜሪካ ደህንነት ደርሶበታል ሲል ሲኤንኤን አምስት የአሜሪካና የምዕራባዊ አገራትን ባለሥልጣናት ጠቅሶ ትላንት አሙስ ዘግቦ ነበር። ጀርመን በዘገባው ላይ አስተያየት ከመስጠት ተቆጥባለች። እንደ ዘገባው ከሆነ አሜሪካ ጉዳዩን ለጀርመን አስታውቃ የአገሪቱ የደህንነት ኃይል የግድያ እቅዱን እንዳከሸፈ ታውቋል። ግድያ ሊፈጸምባቸው የነበሩትም ራይን ሜታል የተሰኘው የተሽከርካሪና መሳሪያ አምራች የሆነው ኩባንያ ዋና ስራ አስፈጻሚ አርሚን ፓፐጀር እንደሆኑ ታውቋል። የጀርመን የአገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ዛሬ አርብ እንዳሉት ከሩሲያ በኩል እየጨመረ የመጣውን ዛቻና ጠባጫሪነት ተገቢውን ትኩረት እንደምትሰጠው አስታውቀዋል። ሩሲያ የሲኤንኤንን ዘገባ ውድቅ አድርጋለች። በመጨረሻም በደቡባዊና ማዕከላዊ አውሮፓ ከ40 ዲግሪ ሴልሲየስ በላይ የናረው ሙቀት ባለሥልጣናት ለሕዝቡ ማስጠንቀቂያ እንዲያውጁ አስገድዷል። የደን ቃጠሎና በከተሞች ደግሞ የእግረኛ መጓጓዣ መንገዶች ሲቀልጡ ተስተውሏል። ከጣሊያን እስከ ሮማንያ ሰዎች ለሽርሽር የሚወጡ ከሆነ በጥንቃቄ እንዲያሽከረክሩ፣ ውሃ በብዛት እንዲጠጡ፣ ሙቀቱ ከፍተኛ ደረጃ በሚደርስበት ሰዓት ደግሞ ከቤት እንዳይወጡ አሳስበዋል። የጣሊያን ባለሥልጣናት ሮምን ጨምሮ በሰባት ከተሞች የደረጃ ቀይ ማስጠንቀቂያ አውጀዋል። የሮም ከተማ ማዘጋጃ ቤት ደግሞ ነዋሪዎች የመጠጥ ውሃን የሚያገኙባቸውን ቦታዎች የሚያመለክት መተግበሪያ አውጥተዋል። ከፍተኛው ሙቀት እርጥበት ባዘለው ወበቅ እየተባባሰ እና ይህም ቀድሞውንም የጤና እክል ላለባቸው ሰዎች አደገኛ እንደሆነ የጣሊያን ባለሥልጣናት አስታውቀዋል። በክሮኤሽያ ተመሳሳይ ማስጠንቀቂያ ሲታወጅ፣ በአልቤኒያ ደግሞ ከግሪክና ጣሊያን በሚዋሰነው መንደር ላይ የደን ቃጠሎ ተከስቷል። የ10,000 ኢትዮጵያውያን ዜጎች የውጭ ጉዞ እገዳ መነሳቱን የኢሚግሬሽንና ዜግነት አገልግሎት አስታወቀ። ባለፉት 30 ዓመታት ከደህንነትና ከብሔራዊ ጥቅም አኳያ የውጭ ጉዞ እገዳ የተላለፈባቸው 10,000 ኢትዮጵያውያን ዜጎች በዚህ ዓመት ከእገዳ ነጻ መደረጋቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት ገልጸዋል። የተቋሙ ኃላፊዎች የኢሚግሬሽን ዜግነት አገልግሎት ዓመታዊ የስራ አፈጻጸምን አስመልክቶ ዛሬ አርብ ለጋዜጠኞች በሰጡት መግለጫ በበጀት ዓመቱ በስፋት የተስተዋለውን ፓስፖርት የማግኘት ችግርን ለማቃለል 1.1 ሚሊዮን ፓስፖርቶችን ለማተም መቻሉንም ጨምረው ገልጸዋል። በዓመቱ በኢትዮጵያ በህገ ወጥ ሰነድ ሲኖሩ ተገኝተዋል የተባሉ 18,000 የውጭ ሀገር ዜጎች ላይ ህጋዊ እርምጃ መወሰዱና ከእነሱም ውስጥ 6,000ዎቹ ከሀገር እንዲባረሩ መደረጋቸውም ተገልጿል። ገብረ ሚካኤል ገብረ መድህን ዝርዝር አለው። የኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊትና ምክትሎቻቸው ዛሬ አርብ ሐምሌ 5 ቀን 2016 ዓ.ም የተቋማቸውን ዓመታዊ የሥራ አፈጻጸም በተመለከተ ለጋዜጠኞች መግለጫ ሲሰጡ ባለፉት ዓመታት ለሀገር ያሰጋሉ፣ ብሔራዊ ጥቅምንም ይጎዳሉ ተብለው የውጭ ሀገራት ጉዞ እገዳ ተደርጎባቸው የቆዩ በሺዎች የሚቆጠሩ ዜጎች በበጀት ዓመቱ ከእግድ ነፃ መደረጋቸውን አስታውቀዋል። ከ1986 ጀምሮ በእግድ የቆዩ ግለሰቦችን እስከ 10,000 የሚሆኑ ከእግድ ነፃ ማድረግ ተችሏል ማለት ነው። ከፓስፖርት አሰጣጥ ጋር በተያያዘም በቅርብ ዓመታት ዜጎች ፓስፖርት ለማግኘት እጅጉን ሲቸገሩ እንደነበርና 350,000 የሚደርሱ ፓስፖርት ፈላጊዎች ተመዝግበው ሲጠባበቁ መቆየታቸውን አውስተው በዚህ ዓመት ችግሩን ለማቃለል ተሰርቷል ብለዋል። ወደ 1.5 ሚሊዮን ቡክሌቶችን ከውጪ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ ፕሪንት አውት በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። የአገልግሎት ሰጪ ተቋሙ ምክትል ዋና ዲሬክተር አቶ ጎሳ ደምሴ በበኩላቸው ዜጎች ፓስፖርት ለማግኘት የሚያጋጥማቸውን ችግር ለመፍታት በተከናወኑት ተግባራት አሁን በሁለት ወራት ውስጥ ነባር ፓስፖርት ማደስም ሆነ አዲስ ፓስፖርት መውሰድ እንደሚቻል ጠቅሰው፣ ሆኖም ችግሩ ሙሉ በሙሉ ተፈቷል ማለት አይቻልም ሲሉ ተናግረዋል። መቼ ነው የሚመለሰው ካላችሁ ቶታል ኳሊቲ ሰርቪስ ያረጋገጠለት
እሱ ግን የሚረጋገጠው በቴክኖሎጂ በሰው ኃይል በአሰራር በተደራሽነት በአጋርነት ወደ መላክ ስንደርስ ነው የሚመለሰው ማለት ነው። ዜጎች ማሟላት የሚገባቸውን ማስረጃዎች እና ሌሎች ኢንፎርማቲቭ መረጃዎችን በወቅቱ አይቶ አክት ከማድረግ ይልቅ በፈለጉት ጊዜ የሚመጡ በመሆኑ ያ ደግሞ አገልግሎቱን የምንሰጠው በስኬጁል ስለሆነ ለቅሶ ሊፈጠር ይችላል ማለት ነው። የለቅሶ ምክንያት በርካታ እንደሆነ ነገር ግን በተቋም በኩል መስተካከል የሚገባውን የማስተካከል የማላቅ ስራ ግን በቀጣይነት የምንሰራ መሆኑን በዛ ቢወሰድ ለማለት ነው። አቶ ጎሳ ደምሴ በበጀት አመቱ ኢትዮጵያ ውስጥ በህገ ወጥ ሰነድ ሲኖሩ በነበሩ የውጭ ሀገራት ዜጎችም ላይ እርምጃ መወሰዱን አመልክተዋል። ባለፉት ጊዜያት በርካታ ህገ ወጥ እና ተመሳስለው የተዘጋጁ ሰነዶችን በመገልገል በርካታ የውጭ ዜጎች የነበሩ በመሆኑ ጥብቅ ክትትል ቁጥጥርና የኦዲት ስራዎችን በማከናወን ከ18000 በላይ ሐሰተኛ የመኖሪያ ፈቃድ፣ ቪዛ፣ ትውልደ ኢትዮጵያና ሌሎች የጉዞና የይለፍ ሰነዶችን ሲገለገሉ የተገኙ የውጭ ዜጎች ላይ ጥብቅ እርምጃ በመውሰድ አንዳንዶቹን ወደ ህጋዊ መስመር እንዲገቡ ከፊሎቹን ደግሞ ከሀገር እንዲወጡ የማድረግ ስራ ተሰርቷል። የአገልግሎት መስሪያ ቤቱ ህጋዊ እርምጃ ወስደውባቸዋል ከተባሉት የውጭ ዜጎች መካከል 6000ዎቹ ከኢትዮጵያ እንዲባረሩ መደረጋቸውን ያስታወቁት አቶ ጎሳ የየትኞቹ ሀገራት ዜጎች እንደሆኑ ግን አልዘረዘሩም። በኢትዮጵያ ለሚኖሩ ስደተኞች ህጋዊ ሰነድ የመስጠት ሂደትና የከለላ ጥያቄዎች ምዝገባ ከ3 ዓመት በላይ ለሆነ ጊዜ መቋረጡን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ UNHCR እና የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜያት ገልጿል። እነዚህን ህጋዊ ሰነድ አልባ ስደተኞችና ከለላ ጥያቄዎች የኢሚግሬሽንና ዜግነት አገልግሎት ተቋሙ እንዴት እንደሚያያቸው በአሜሪካ ድምጽ ለተነሳላቸው ጥያቄ አቶ ጎሳ በሰጡት ምላሽ ተከታዩን ብለዋል። በህገወጥ የገቡ የውጭ አገር ዜጎች በስደተኝነት የመመዝገቡ የአራሬ ስራ ቢሆንም እስካልተመዘገቡ ድረስ ግን ኢሚግሬሽን ደግሞ በህገወጥነት የሚወስዳቸው ይሆናል ማለት ነው። የኢሚግሬሽንና ዜግነት አገልግሎት ከዚህ ቀደም የነበሩበትን ችግሮች ለመፍታት 11 አጀንዳዎችን ያካተተ ተቋማዊ የአሰራር ማሻሻያ ማድረጉን ኃላፊዎቹ ጠቅሰው ማሻሻያው ተቋሙን ለመለወጥ ያስችላል ብለው እንደሚያምኑ አመልክተዋል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መቴን አዲስ አበባ። የተከታተላችሁት ለምሽቱ ያዝነውን አብይ ርዕስ ነበር። የትንታኔው መጽሔት ይቀጥላል። ከ20,000 በላይ የራያ ወረዳዎች የግጭት ተፈናቃዮች ያለ እርዳታ ለወራት መቆየታቸውን ገለጹ። ባለፈውም ሚያዝያ ወር ላይ የተቀሰቀሰውን ግጭት ተከትሎ ከኮረም፣ ወፍላና ዛታ ወረዳዎች ወደ ዋግ ህምራና የሰሜን ወሎ ዞኖች የተፈናቀሉ ሰዎች ያለበቂ ሰብአዊ ድጋፍ ለ3 ወራት መቆየታቸውን ተናግረዋል። ተፈናቃዮቹ ጎዳና ላይ ከመተኛት ጀምሮ ለልመና ተዳርገናልም ሲሉ ተናግረዋል። በአሁኑ ወቅት እርሳቸውም ተፈናቃይ መሆናቸውን የገለጹትና ኮረም ከተማን ለ2 ዓመት በከንቲባነት የመሩት አቶ ብርሃኑ ኃይሉም ከ3 ወረዳዎች የተፈናቀለው ህዝብ ብዛት ከ22,000 እንደሚልቅ ጠቅሰው የምግብ አቅርቦት ውጥረት አሳሳቢ ነው ሲሉ ጠቁመዋል። መስፍን አድራጌ ዘገባለሁ። በፌደራሉ መንግስትና በፕሪቶሪያው የሰላም ስምምነት አከራካሪ የተባሉ ከሚጣሩት የትግራይና የአማራ ክልሎች አዋሳኝ አካባቢዎች መካከል ከሆነው ኮረም ከተማ ባለፈው ሚያዝያ ወር በተቀሰቀሰው ግጭት ሳቢያ ከ5 ቤተሰቦቻቸው ጋር ተፈናቅለው በሰቆጣ ከተማ ከተጠለሉ ነዋሪዎች አንዱ የሆኑት አስተያየት ሰጪ በአሳሳቢ የምግብና የመጠለያ እጥረት ውስጥ እንደሚገኙ ገልጸዋል። በደህንነት ስጋት ስማቸው እንዳይጠቀስ የጠየቁት እኒው አስተያየት ሰጪ በከተማው ተፈናቃዮች ይገኙበታል ያሉት ሁኔታ አስረድተዋል። መንግስትም በሰም ያደርጋል ይችላል። ኢቭን ተፈናቃይ መኖሩ አለመኖሩ ራሱ ያቃሉ ያያጥም የሚለው ለኛም ጥያቄ ምልክት ነው። እያንዳንዱ በሰቤት ተጠግቶ ነው ያለው። አንዳንድ ባለሀብቶች የክራይ ምናምን ያቅማቸውን እያገዙ ነው እንጂ ለ3 ወር ያክል አደጋ ላይ ነው የወደቅነው ማለት ነው። በ3 ወር ውስጥ ምንም አይነት የተደረገ ድጋፍ የለም። ዋክምራ ዞን የቻለውን ያህል ለማድረግ ቢሞክርም ይህን ሁሉ ሰው ግን ከአቅሙ በላይ ነው። በዞኑም ይፈታ አይደለም፣ በርካታ ሰው ኃይል ነው። በጓድ ራጊ
ተፈላጊዎች በሚያደርጉላቸው የገንዘብ ድጋፍ ቤት ተከራይተው እንደሚኖሩ አስተያየት ሰጪው ተቆመው ህይወታቸውን ለማቆየት የሚያስችል የምግብ አቅርቦት ለማግኘት ግን መቸገራቸውን አመልክተዋል። በረንዳ ወርቆ የሚያድር ነው አብዛኛው ምንም ነገር የለውም። ዘመድ ያለም ወደ ዘመድ ተቸግሮ ነው የሚኖረው። ለምሳሌ እኔ በልቼ ማድረው እዛ በነበረ ኮረም ያለኝ ሀብት ንብረት የሸጥ የላኩልኝ እስካሁን ድረስ ቆይቻለሁ። ነገ እንግዲህ እግዚአብሔር ያውቃል ነው ከሰው ተቀድሶ የሚለምን አለ። ጉልበት ያለውም በየሆቴሉ የተቀጠራለ። ጉልበት የሌለውም ደግሞ በየሆቴሉ እየለመነ የሚኖር አለ። በርካታ ኃይል ማለት ነው። ከዛታ አካባቢ ተፈናቅለው በቆቦ ከተማ የሚገኙና ስማቸው በተመሳሳይ የደህንነት ስጋት እንዳይገለጽ የጠየቁ አስተያየት ሰጭም ተፈናቃዩ ማህበረሰብ በምግብ እጦት ደርሶበታል ባሉት ጉስቁልና መማረሩን አስረድተዋል። እኛ ያለነው አምስት ራሳችን ነው። ቤት ኪራይ ነው 2000 ብር ተከራይተን ያለነው። በዛ ልክ የኑሮ ውድነቱ በጣም ከፍተኛ ነው ያለው። በጣም አት ነው። መጠለያ ተሰጥቶ ነበረ። እዛ መጠለያ ላይ ልጆች ሲታመሙ ምናምን ቤት ተከራይተናል። ሌላም ትደርሶ ደግሞ እዚህ 3100 ሆናት። እንዲህ ነው ብዬ ልገልጽላችን በጣም ነው መሮን ያለው። እዛ የለመድ ነው የራሳችን ቤት ሆኖ በተጣጣመ ደሞዛችን ብንኖር ማለት ነው። ያን የሞቀ ቤት እንደዚ እንዲህ ነው ብዬ ልገልጽላ አልችልም። በጣም ከባድና ከባድ ነው። ከ10000 የሚልቁ የኮረም ወፍላና ዛታ ወረዳ ተፈናቃዮችን ያስተናገደው የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ዝናሽ ወርቁ በበኩል ናቸው። በዞኑ አቅም የተፈናቃዮቹን ጥያቄዎች ለመመለስ አይቻልም ብለዋል። ሚያዝያ 8 ነው የመጡት። ሚያዝያ 8 ላይ 11092 ተፈናቃዮች አሉ። አሁን መጠለያ ለማዘጋጀት ምናምን አሁን አንችልም ማለት ነው። አቅም የለንም። ድንኳኑም የለንም። የምንመግበው እንኳን እንደመጡ የመገብናቸው ለአንድ ሰው 25 ኪሎ ግራም ነው የሰጠነው። ማግኘት የሚገባውን እንኳን አይደለም የሰጠነው። ምክንያቱም ያለችውን መጠባበቂያ ብለን ያስቀመጥናትን ነው አንስተን የሰጠነው። ደገና የሰላም ሁኔታ መንገዱ ዝግትግት ያለ ነው። ድጋፍ እንኳን ክልሉ ላክቢል ሌላ ማካል አምጣቢል ዝናብ አጠር ነው። በተፈጥሮም እንግዲህ በጣም በድርቅ የሚጠቃ አካባቢ ነው። ከዛ ጋር ተያይዞ ደግሞ ያምናው ደግሞ ድርቅ በጣም በከፍተኛ ደረጃ ብዙ ህብረተሰብን የጎዳ ስለሆነ ይሄ ተፈናቃይ ሲጨመር ደግሞ አይደለም ተፈናቃዩ ማሪውም ተጋላጭ ይሆናል። በህፃናት አድን ድርጅት የካሽ 14 ሺህ በሁለት ዙር የሚሰጥ ገና ለየታ አድርገን 3 ወረዳውን እንዲሁም ደግሞ ሰቆጣ ከተማ ደግሞ ያሉ ተፈናቃይ ከኦሮሚያ ከዚህ ከመተማ በሰሜኑ ጦርነት ደግሞ እዚህ ነቅሰጌ ባላምና ምን አካባቢ ያሉ ሰዎች አሉ ያልሄዱ ማለት ነው። እነዛ ሰዎችን ጨምረን 1500 ላባወራ የሁለት ዙር በአንድ ዙር 7000 በአንድ ዙር 7000 14000 ብር ድጋፍ እንግዲህ አግኝተናል። እሱ ለየታውን አጠናቀን አሁን መዝገብ አካውንት ከፈተ ላይ ይገኛሉ ማለት ነው። የኮረም ከተማ ጊዜ አስተዳደር ከንቲባ አቶ ብርሃኑ ኃይሉ ከ22000 በላይ ሰዎች ከቀያቸው ተፈናቅለው መውጣታቸውን አረጋግጠዋል። ከነዚህም የሚበዙት ተፈናቃዮች በዋግምራ ብሔረሰብ አስተዳደር ዞን ዋና ከተማ ሰቆጣ እንዲሁም በሃሙሲትና ጥራሬ አካባቢዎች ላይ እንደሚገኙ ጠቅሰው በሰሜን ወሎ ዞን ደግሞ በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች ከህብረተሰቡ ጋር ተጠግተው በመኖር ላይ እንደሚገኙ ጠቁመዋል። ተፈናቃዮቹ ያነሱት የምግብ እጥረት ችግር ትክክለኛ መሆኑን የገለጹት ከንቲባው ተደጋጋሚ ሙከራዎችን ስለማድረጋቸውና እስካሁን ግን የተገኘ ተጨባጭ ምላሽ እንደሌለ አስረድተዋል። ተከታታይ የሆነ እርዳታ የለም። ጠይቀናል እኮ እርዳታ ግን ሊሰጥ ግን አልቻለም። ምክንያቱም ባላወቀው ምክንያት ማለት ነው እንጂ እርዳታ ብዙ ተጠይቀናል። ጭራሽ ግን እርዳታ ሊሰጥ አይችልም የሚሉ ስለዚህ ሶስት በሙሉ በአጠቃላይ ተከታታይ የሆነ ህጋዊ እርዳታ አላገኘም ህዝቡ ማለት ነው። ጭራሽ ክልሉ የሰጠንም ያናገረንም ነገር የለም። እዚህ ዙሪያ ላፍታ ያገኘናቸው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዲያቆን ተስፋው ባያብል ለተፈናቃዮቹ የምግብ ጥያቄ አፋጣኝ ምላሽ እንደሚሰጥ አስታውቀዋል። ዋግ ላይ ላሉት ለ10 ሺህ የሚሆኑ ተጠቃሚዎች ማለት ነው መድበናል። ለሰሜን ወሎ ላሉትም ለዚህ ለአላማጣ ዙሪያ ላሉትም መድበናል። ደብ አድርገን ኦልሬዲ በሂደት ላይ ነው ያለው ለማጓጓዝ ማለት ነው። አውቀን አንደሱን መረጃዋል። ከ20 ሺህ የሚልቁ ሰዎች የተፈናቀሉባቸውን የኮረም ወፍላና ዛታ ወረዳዎች የፌዴራሉ መንግስትና የፕሪቶሪያው ስምምነት አከራካሪ ሲሉ ይጠሯቸዋል። የሰሜን ኢትዮጵያው ጦርነት በሰላም ስምምነቱ ከተቋጨ በኋላ ላለፉት 3 ዓመታት ወረዳዎቹን በጊዜያዊነት ሲያስተዳድሩ የቆዩት አመራሮችና የመብት ጥያቄዎች ግን የማንነትና ራስን በራስ የማስተዳደር ጥያቄ የሚነሳባቸው ይሏቸዋል። ከጦርነቱ በፊት አካባቢዎቹን ሲያስተዳድር የነበረው የትግራይ ክልል ጊዜያዊ አስተዳደር ደግሞ አከራካሪ ያልሆነ በትግራይ ክልል ወሰን የተካለለ ቦታ ነው ሲል ይሟገታል። በፕሪቶሪያው ግጭትን በዘላቂነት የማቆም የሰላም ስምምነት አፈጻጸም ላይ ያተኮረ 2ኛ ዙር ስትራቴጂያዊ ግምገማ ባለፈው ማክሰኞ በአዲስ አበባ ሲካሄድ ተፈራራሚ ወገኖች ተፈናቃዮችን ወደ ነበሩበት ለመመለስ የቀድሞ ተዋጊዎችን ትጥቅ ለማስፈታትና ወደ ማህበረሰቡ መልሶ
ለማዋሃድ የሚፈጽሟቸውን ተግባራት ደረጃ በደረጃ ለመከተል እንደተስማሙ የአፍሪካ ህብረት ማስተዋወቁ ይታወሳል። ለአሜሪካ ድምጽ ለተጠናቀረው ዘገባ መስፍን